አርስተ ዜና የስቅለት ዕለት በክርስትና እምነት ተከታዩ ዘንድ የተለያዩ መንፈሳዊ ስነ ስርዓቶች እየተከናወኑበት ይገኛሉ። የድንበር አካባቢ ትብብር ማድረግ ቀጠናውን የማስተሳሰር ህልሞችን እውን ለማድረግ ወሳኝ አስተዋጽኦ እንዳለው የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሶማሌ ክልል ዳዋ ዞን ሞያሌ ወረዳ በድርቅ ለተጎዱ ወገኖች ድጋፍ አደረገ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ተጀምረዋል። ከዜናዎቻችን ጋር ምስክር ስናፍቅ ነኝ፣ አብራችሁን ቆዩ። የስቅለት ዕለት በክርስትና እምነት ተከታዩ ዘንድ በተለያዩ የመንፈሳዊ ስነ ስርዓቶች እየተከናወኑበት ይገኛል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አድባራትና ገዳማት በጾም በጸሎት በስግደት የተለያዩ መጻሕፍት እየተነበቡና የተለያዩ መንፈሳዊ ስነ ስርዓቶች እየተከናወኑ ይገኛሉ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ምእመናን በተገኙበት ስነ ስርዓቱ እየተካሄደ ይገኛል። በተመሳሳይ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስቅለት በልደታ ማርያም ካቶሊካዊት ቤተ ክርስቲያን በስግደትና በጸሎት ስነ ስርዓቱ እየተከናወነ ነው የሚገኘው። የስግደትና ጸሎት ስነ ስርዓቱ ብፁዕ ካርዲናል ብርሃነ ኢየሱስ፣ የሃይማኖት አባቶች እንዲሁም ምእመናን በተገኙበት እየተካሄደ ይገኛል። ስቅለት ክርስቶስ ለሰው ልጆች ፍቅሩን በመግለጽ ብዙ መከራን የተቀበለበት በመሆኑ ምእመናን የክርስቶስን ፈለግ በመከተል ለሰላም ለፍቅርና ለአንድነት እንዲተጉ ብፁዕ ካርዲናል ብርሃነ ኢየሱስ ጥሪ አቅርበዋል። በሌላ በኩል ዕለቱ በወንጌላዊት አብያተ ክርስቲያናት ህብረት በተለያዩ መንፈሳዊ ስነ ስርዓቶች እየተካሄዱበት ይገኛል። የአብይ ጾም የመጨረሻው አርብ የኢየሱስ ክርስቶስ ስቅለት የሚታሰብበት ዕለት ላይ ነው የምንገኘው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዩ ዘንድ በከፍተኛ የጾም ጸሎትና ስግደት ሲታሰብ የነበረው የሰሞነ ህማማትም የዛሬው ዕለት ከኢየሱስ ክርስቶስ ስቅለት በኋላ ያበቃል። የኢየሱስ ክርስቶስ ነገረ ስቅለት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስተምሮ አንጻር ምን ይመስላል የሚለውን ባልደረባችን ተመስገን ሽፈራው በተከታዩ ዘገባ ያስቃኘናል። ይህ ሳምንት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዮች ዘንድ የህማም የሐዘንና የመከራ ሳምንት ተደርጎ የሚታሰብ ነው። የሰሙነ ህማማት ኢየሱስ ክርስቶስ የሰው ልጆችን ለማዳን የከፈለው ዋጋ፣ የደረሰበት ስቃይና ህማም የሚታሰብበት ነው። ውእቱ ነሳ ደዌነ ወጾረ ህማምነ፣ በእውነት ደዌያችንን ተቀበለ ህመማችንንም ተሸክመዋል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4። በዕለተ አርብ ኢየሱስ ክርስቶስ ስለ ሰው ልጆች መዳን በመስቀል ላይ ራሱን አሳልፎ እስከሰጠበት ሰዓት ድረስ የተቀበላቸው መከራዎች ነው። በዚህ ሰሞን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመጽሐፍም በዜማም እያሰበች የኢየሱስ ክርስቶስ መከራን የምትካፈልበት ሳምንት እንደሆነ የቤተ ክርስቲያኒቱ መምህራን ያስረዳሉ። ኦ አይዳው እለለሃኳሁ ለአዳም እፎ ተቀነዋ በቀነዋተ መስቀል፣ ኦ አይ ጋር እላንሶ ሰው አውስተ ገነት እፎ ተቀነዋ በቀነዋተ መስቀል። አዳምን የፈጠሩ እጆች ወዮ በችንካር ተቸነከሩ፣ በገነት የተመላለሱ እግሮች ወዮ በችንካር ተቸነከሩ በማለት በእጁ በእግሩ በአይኑ በጆሮ በአፉ የተቀበለውን ጸዋትወ መከራ፣ በአጠቃላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ 18 ሰዓት መከራን ተቀብሎ መላውን ዓለም አድኗል። ኢየሱስ ክርስቶስ በመስቀል በተገለጸው በሞት በተረጋገጠው ፍቅሩ የአዳምንና የልጆቹን በደል ሽሮ የሰው ልጅ ያጣውን የልጅነት ክብር የመለሰበት እንደሆነም መምህራኑ ይናገራሉ። አምላካችን ኢየሱስ ክርስቶስ በመላ ሕዋሳቱ የተቀበላቸው መከራዎች አስቀድሞ የሰው ልጅ ከእግዚአብሔር በተጣላ ጊዜ የመጣበትን ክፉ ነገር ሁሉ ያራቀ፣ አዳም ከገነት በመሰደዱ ፈንታ ክርስቶስ ተሰዶ፣ አዳም እጆቹን ወደ ጸበለስ በመስደዱ ፈንታ እጆቹን በሚስማር ተቸንክሮ፣ ወደ ጸበለስ በመሄዱ ፈንታ እግሮቹን ተቸንክሮ፣
ነው መከራን የተቀበለውና የአምላካችን ኢየሱስ ክርስቶስ መከራ ለሁሉም የቀረበ ግን ለተቀበሉት ግን በስሙም ለሚያምኑት ደግሞ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል ያንን የተቀበሉ ሰዎች ናቸው ክርስቲያን ተብለው የሚጠሩት እንጂ የክርስቶስ መከራ ለሁሉም ነው። በዲያብሎስ አገዛዝ ስር ከነበረበት ዘመን ወደ ምህረት ዘመን ወደ ይቅርታ ዘመን የእግዚአብሔር መንግስት ወደ ማየት ዘመን የተመለሰንበትና የሰው ጥንተ ተፈጥሮ የተመለሰበት አዳም ሲፈጠር በጣም ደስ በሚያሰኝ ክብር ነበር የተፈጠረው። ያንን ያጣውን ጸጋና ክብር አምላካችን ኢየሱስ ክርስቶስ ለመመለስ ነው መከራ የተቀበለው። በብዙ ዋጋ የዳነው አምላኩ የሞተለት የሰው ልጅ በሕይወት ሁሉ የተከፈለለትን ዋጋ ያሰበ ሊኖር ይገባዋል የሚሉት መምህራኑ የኢየሱስ ክርስቶስ ስቅለትም አምላኩ እንደሞተለት ሰው የምንኖር መሆናችንን ለመፈተሽ እድል የሚሰጠን ነው ይላሉ። ስበርስ መካካድ ዛሬ እንዲያለ ነገ እንዲያለ መባባል ወገን ለይቶ መናቆር እና በግፍ መግደልም አይነት አለው አሰቃቂ አገዳደል ምናይበት ዘመን ነው። አርብ ለት የሆነው ነው የሆነ ያለው አገራችን አርብ ላይነት ማለት ነው። ስለዚህ ራሳችንን ምናይበት መስታወት ከተገፉ ወገን መቆም እንዳለብን እየገፋንም ያለን ሰዎች ሺ ጊዜ ጅን ብትታጠብ ጲላጦስ ከደሙ ንጹህ ነኝ ብሎ እጁን ታጠበ ማን ንጹህ ነው አለው ራሱ ነው። አርብ ለት ነው ዓለምም ያለችው አገራችንም ያለችው አርብ ላይ ነው እና ትንሣኤን እንጠብቃለን። ግን ከትንሣኤው በፊት ደግሞ ራሳችን የቱጋነን የሚለውን መታዘብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሠረት ሰኞ ዕለት የጀመረው ኢየሱስ ክርስቶስ ሕማም የሚታሰብበት ሳምንት በዛሬው ዕለት በመስቀል ላይ በተከፈለው ዋጋ የሕማሙ ጊዜ ያበቃል። የአዳምና የልጆቹ ድህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቅለት ልዩ ልዩ መንፈሳዊ ስነ ስርዓቶች የሚከናወኑበት ነው። እለቱ ኢየሱስ ክርስቶስ ለሰው ልጆች ሲል የተሰቀለበትን በማሰብ ህዝበ ክርስቲያኑ በጾም በጸሎትና በስግደት የሚውልበት እለትም ጭምር ነው። በስቅለት እለት ራስን ዝቅ አድርጎ ሌላውን ይቅር የሚባልበት እለት መሆኑንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል የሆኑት መምህር ምትኩ አበራ ይናገራሉ። ስለ ስቅለት ከመምህሩ ጋር ቆይታ አድርገው ባልደረባችን ዋልልኝ ታምር ነው ከራሳቸው አንደበት ተከታትለን እንመለስ። ስሜ መምህር ምትኩ አበራ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን የምስል ወድምፅ አርታዒ ነኝ፣ ሰባኪ ወንጌል። ስቅለት የመጨረሻው የድህነት ጉልላት ነው። ያለ ስቅለት የቤተክርስቲያናችን በዓላትም የቤተክርስቲያናችን ህልውና አይታሰብም። የመጨረሻው ስቅለት ማለት ነው። ክርስቶስ የተሰቀለው ለምንድን ነው ወይም የሞተው ለምንድን ነው ብለን ስናስብ በባህሪው ሞት የማይስማማው አምላክ ነው። ግን የሞተው የነበረብንን የዘላለም ሞት ለማስወገድ ነው። ስለኛ ነው የሞተው እና አርብ ቀን ሁለት ገጽታ ነው ያላት። ልክ የአንድ ሳንቲም ሁለት ገጽታ፣ አንዱ ደስታ ነው፣ ሌላኛው ደግሞ ሀዘን ነው። ለማዳን የመጣው የሰዎች ልጆች ነው፣ መከራ የተቀበለው በሰዎች ልጆች ነው። በክርስቶስ ስቅለት ጊዜ የታዩ ሰባት ተአምራት አሉ። በሰማይ ሶስት በምድር ደግሞ አራት ተአምራት ታይተዋል። መቃብሮች ተከፍተዋል፣ ድንጋዮች ተፈትተዋል፣ ተሰነጣጥቀዋል። የቤተ መቅደስ መጋረጃ ለሁለት ተከፍሏል። በምድር ላይ አራት ተአምራት ታይተዋል፣ በሰማይ ደግሞ ሶስት። ፀሐይ ጨልማለች። መጽሐፍ ቅዱስ ምን ይላል? ከስድስት ሰዓት እስከ ዘጠኝ ሰዓት በምድር ላይ ጨለማ ሆነ ይላል። ሙሉ ለሙሉ ጨለማ ሆኗል እና ፀሐይ ብርሃኗን ከልክላለች። በክርስቶስ መሰቀል ምክንያት ጨረቃ ደም መስላለች፣ ከዋክብት ረግፈዋል። እነዚህ ሰባት ተአምራት ታይተዋል። በመስቀል ላይ ግራና ቀኝ የተሰቀሉት ሁለቱ ወንበዴዎች ናቸው እና ሁለት ወንበዴዎች አይሁድ አምጥተው የሰቀሉት በግራ በኩል ሰዎች መጥተው እነዚህ ምንድን ናቸው? ይሄ ምንድን ነው ብለው ሲጠይቁ ወንበዴ ነው፣ ይሄኛውስ ወንበዴ ነው፣ መካከል ያለውስ እሱማ የወንበዴዎች አለቃ ነው ለማለት እንዲመቻቸው በሁለት ወንበዴዎች መካከል ሰቀሉት ይላል። ትርጓሜው ግን መጨረሻ ላይ መጥቼ በሀጣንም በጻድቃንም የምፈርደው እኔ ነኝ ፈርድባቸዋሉ ሲል በመካከል እንዲሰቀል ሆነ። የተሰቀለው በማዕከለ ምድር በቀራኒዮ ነው፣ ቀራኒዮ ጎልጎታ። ይሄ በሙሉ ከሌሊቱ ጀምሮ ይታሰባል። በተለይ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተነገረው ስለ መተላለፋችን ቆሰለ፣ የእኛን መከራ የእኛን ህማም ተሸከመ፣ እኛ ግን በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው፣ እሱ ግን የታመመው ለእኛ ነው እያለች ቤተክርስቲያን ምንባባት ይነበባሉ፣ ምስባክ ይሰበካል፣ ወንጌሉ ይነበባል። እየተሰገደ እየተጾመ
ይዋላል ማለት ነው። የቤተክርስቲያናችን መሰረት የተጣለበት ድህነታችን የተረጋገጠበት የመጨረሻው ቀን ነው አርብ። በዚህ በሰሞነ ሕማማት ህግ ስለሆነ ብቻ አይደለም መምጣት ያለብን፣ ግዴታ ነው፣ የክርስትና ግዴታ ነው። ራስን ዝቅ ማድረግ፣ ትሁት መሆን፣ ይቅር ማለት። ክርስቶስ ይቅር ብሎናል አይደል? እኛም ሌሎቹን ይቅር ማለት አለብን። ለእኛ የሚታመሙ ሰዎችንም ልናስባቸው ይገባል፣ በዚህ አጋጣሚ ማለት ነው። ብዙ ለእኛ የሚታመሙ ሰዎች አሉ፣ ቤተሰቦቻችን፣ መምህራኖቻችን ሊሆን ይችላሉ። በሌሊት ተነስተው አስፋልት የሚጠርጉ ሰዎች አይታቸው ታውቃለህ? ሰው ሊያልፍበት ሊያየው የሚጸየፈውን ቆሻሻ ማለት ነው ሲያነሱ፣ እነዚህ ሰዎች ለእኛ ነው የሚታሙት። እንተባበራቸዋለን። ሰው ሰው የምንሸትበት ነው ይሄ ማለት ነው። እንዲሁ ዝም ብሎ ቤተክርስቲያን ውለን ሰዓቱ ሲደርስ የምንገባበት አይደለም። ከምር የምናለቅስበት፣ ከምር ይቅር የምንባባልበት፣ ከምር እኔ ታናሽ ነኝ የምንልበት፣ ራሳችን ዝቅ የምናደርግበት እና በትክክል ስርዓት አምልኮ የምንፈጽምበት ነው እና ይህንን እያሰብን ነው መምጣት ያለብን። ስቅለት በተለያዩ ሀገራት በክርስትና እምነት ተከታዩ ዘንድ በተለያዩ መንፈሳዊ ስነ ስርዓቶች የሚከናወንበት ነው። ኢየሱስ ክርስቶስ ለሰው ልጆች መዳን የተሰቀለበት ዕለት የየሀገራቱ የእምነቱ ተከታዮች ሲያከብሩት ታዲያ የየራሳቸው በሆነ የአከባበር ስነ ስርዓት ነው። አስማረ ብርሃኑ ይህንን ጉዳይ በተመለከተ ያዘጋጀልናል። ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት የተሰቀለበትን የስቅለት በዓል የክርስትና እምነት ተከታዮች ሁሉ በጾም በጸሎትና በተለያዩ የአከባበር ሥነ ሥርዓቶች አክብረውት ይውላሉ። እናም በሁሉም ሀገራት ምዕመናን አዳኛቸው የተሰቀለበትን ቀን የሚያስቡበትና የሚያከብሩበት የየራሳቸው የሆነ ሥነ ሥርዓት ይኖራቸዋል። የስቅለት በዓል በድምቀት በአማረ ሥነ ሥርዓት ከሚከበርባቸው የዓለም ሀገራት ግሪክ አንዷ ናት። በግሪክ ኦርቶዶክስ ቤተ ክርስቲያናት በዕለተ ስቅለት ከወትሮው በተለየ ረዘም ያለ የደወል ድምፅ ይሰማል። ምዕመኑም ከያለበት ጧፍ በመያዝ በየቤተ ክርስቲያናቱ ይገኛሉ። በሃይማኖት አባቶች መሪነት ስቅለቱን የሚያስቡ የጸሎት ሥነ ሥርዓቶች ሲደረጉ ይውላሉ። በዚህ በስቅለት ቀን በግሪክ በቤተ ክርስቲያናት ሰንደቅ ዓላማዎችም ዝቅ ብለው እንዲውሉ ይደረጋል። የክርስቶስን ስቅለት ለማሰብም በትልቅ መስቀል ላይ የተሰቀለ በክርስቶስ አምሳል የተሰራ ቅርስ በመያዝ ምዕመኑ በዝማሬ በጎዳናዎች ላይ በመጓዝ የስቅለቱን ቀን በማሰብ ያሳልፋሉ። በሀገረ ስፔንም የስቅለት በዓል አከባበር ልዩ ድባብ የሚፈጠርበት ነው። ከሐሙስ ወደ አርብ መሸጋገሪያ ላይ አርብ ማለዳ ጎህ ሲቀድ በስፔን ጎዳናዎችና አደባባዮች በክርስትና እምነት ተከታዮች ይጨናነቃሉ። በዚህ ዕለት ስፔናውያን ከንጋት ጀምረው በጋራ በመሆን የክርስቶስን ስቅለት በተለያየ ሥነ ሥርዓት ሲያከብሩ የሚውሉበት ነው። ኢየሱስ ክርስቶስ የተሰቀለበትንና ወደ መቃብር የተወሰደበትን ሂደት አስተምሯቸው በሚገልጸው መንገድ ደማቅ የሽኝት ሥነ ሥርዓት ያደርጋሉ። ስቅላቱንና ቀብሩን የሚፈጽሙት አካላትም በአለባበስና በድርጊታቸው አስተምረው በሚገልጸው መንገድ ለመሆን ይሞከራል። በስፔን የስቅለቱን ሂደት ወደ ቀብር የሚደረገውን ሽኝት ለመግለጽ የሚደረገው ዝግጅት ለስቅለት በዓል ምን ያክል ቦታ እንደሚሰጠው የሚያሳይ ነው። በአፍሪካዊቷ ግብፅ የኦርቶዶክስ ቤተ ክርስቲያንም የስቅለት በዓልን በድምቀት ታከብራለች። በግብፅ ትምህርት ቤቶች፣ የመንግሥት ተቋማትና ንግድ ቤቶች በአብዛኛው በስቅለት ቀን ዝግ ሆነው ይውላሉ። በግብፅ የኢየሱስ ክርስቶስን ስቅላትና ስቃይ ለመግለጽ በስቅለት ቀን ጥቁር ልብሶች ይሰቀላሉ። ከሐሙስ ማታ ጀምሮ ምዕመኖችም ከውሃና ምግብ በመጾም በጸሎት በየቤተ ክርስቲያናቱ በሚደረጉ ሥነ ሥርዓቶች ይውላሉ። በግብፅ የእምነቱ ተከታዮች በዕለቱ የዘንባባ ዝንጣፊዎችን በመያዝና መስቀልን በመሸከም ረጅም ጉዞዎችን በማድረግም የስቅለትን ቀን አስበው ይውላሉ። በእስራኤልም የስቅለት በዓል ልክ እንደ ሌሎቹ ሀገራት ሁሉ በጾም ለዓለም የክርስትና እምነት ተከታዮች በዚያ ይበዛሉ። ይህም በእስራኤል በዓሉ ያለው ድምቀት ላቅ ያለ እንዲሆን ያደርገዋል።
بأديس ملك كمي جمرو يزينات قلو تشاچن اي تي في 57 زوتر مشيت كأند ساعت سكسو ساعت رسي كربال أمبابيو تشاچن بكن لإثيوبيا لنا. كبران تبلك شو تشين يا كل كان زينو تشين أنت كتلو ناتشو. لعجبة على تولد بروجكت يطلع يدرج توشتنا تقامات يدرجو تيالو دقاف أهونم كتلو على. بس يوم مسألة علي جماعة مج دهابشي هاي مليون برد دقاف لما رج قال جبتو. أسر مليون برد دقاف أدرجو على. زين زين أيران النبرت أبرت أمر شالا في نسيتو سنقل كوباني يا أمس مليون برد قال جبتو. أمس مليون برد جب أدرجو على. ማህበር ኢንዱስትሪ ሳላፊነት የተወሰነ የግል ኩባንያ 5 ሚሊዮን ብር ቃል ገብቶ 5 ሚሊዮን ብር ገቢ አድርጓል። ጃይ ጃይ ቴክስታይል ሳላፊነት የተወሰነ የግል ኩባንያ 5 ሚሊዮን ብር ገቢ ለማድረግ ቃል ገብቶ 5 ሚሊዮን ብር ገቢ አድርጓል። ዋሽንግተን ሄልዝ ኬር ሳላፊነት የተወሰነ የግል ኩባንያ 5 ሚሊዮን ብር ቃል ገብቶ 5 ሚሊዮን ብር ገቢ አድርጓል። ኤጂፒ ፖሊተሪ ሳላፊነት የተወሰነ የግል ኩባንያ 5 ሚሊዮን ብር ቃል ገብቶ 5 ሚሊዮን ብር ገቢ አደረገ ሲሆን ኤስስቲል ኃላፊነት የተወሰነ የግል ኩባንያ 5 ሚሊዮን ብር ቃል ገብቶ 5 ሚሊዮን ብር ገቢ ስለማድረጉ ከጠቅላይ ሚኒስትር ጽፈት ቤት ያገኘነው መረጃ ያመለክታል። መኪያ ኢንተርፕራይዝ 10 ሚሊዮን ብር ቃል ገብቷል። ሮሚና 10 ሚሊዮን ብር ቃል የገባ ሲሆን ቢኤንቲ 10 ሚሊዮን ብር ቃል ገብቷል። አብርሃም አበበ ይምሩ ነጋ አለማየው ከተማ 10 ሚሊዮን ብር ቃል የገቡ ሲሆን ይምሩ ነጋ 12 ሚሊዮን ብር ቃል ስለመግባቱም የተገኘው መረጃ ያመለክታል። በሌላ በኩል ገምሹ በየነ 10 ሚሊዮን ብር ጌቱ ገለቴ 10 ሚሊዮን ብር ሹራ 10 ሚሊዮን ብር ቃል ስለመገባታቸው የጠቅላይ ሚኒስትር ጽፈት ቤት አስታውቋል። የገበታ ለትውልድን ጥሪ ተቀበለው ኃላፊነት በመውሰድ ለመጪው ትውልድ የሚመጥን ኢትዮጵያን ለመገንባት የድርሻቸውን በመወጣታቸው የጠቅላይ ሚኒስትር ጽፈት ቤት ምስጋናውን አቅርቧል። የድንበር አካባቢ ትብብር ማድረግ የቀጠናውን የማስተሳሰር ህልሞችን እውን ለማድረግ እንደሚያግዝ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። በዋሽንግተን ዲሲ የተካሄደ በሚገኘው የዓለም ባንክና የዓለም አቀፍ የገንዘብ ተቋም IMF የጸደይ ወቅት ስብሰባ ዛሬ አራተኛ ቀኑ ላይ መድረሱም ተሰምቷል። ከስብሰባው ጎን ለጎን 16ኛው አፍሪካ ቀንድ ሀገራት ተነሳሽነት ሆርን ኦፍ አፍሪካ ኢኒሼቲቭ የሚኒስትሮች ስብሰባም ተካሂዷል። ኢኒሼቲቭ በአፍሪካ ቀንድ የኢኮኖሚ እድገትና የልማት ፈተናዎች እንዲሁም ደህንነትን ለማጥፋት የሚደረጉ ጥረቶች በተቀናጀ መልኩ ማከናወን እንዲቻል የተዘጋጀ ማዕቀፍ ነው። የኢኒሼቲቭ ሊቀመንበርና የኢፌዴሪ የገንዘብ ሚኒስትሩ አህመድ ሺዴ የድንበር አካባቢ ትብብርን ማደግ የምስራቅ አፍሪካ ልማት በየነ መንግስታት ኢጋድ የቀጠናውን ለማስተሳሰር ያዛቸውን ህልሞች እውን ለማድረግ እንደሚያስችልም ገልጸዋል። በውይይቱ ላይ የኢኒሼቲቭ አባል ሀገራት አጋር ተቋማት ቀጠናዊ ትስስሩን ለማጠናከር በተቀናጀ መልኩ መስራት እንዳለባቸውም ተመላክቷል። ኢትዮጵያ፣ ሶማሊያ፣ ጅቡቲ፣ ኬንያ፣ ኤርትራና የተለያዩ ዓለም አቀፍ ተቋማት የኢኒሼቲቭ አባል ሀገራት ስለመሆናቸውም ተገልጿል። መረጃውን ያገኘነው ከአሜሪካ የኢትዮጵያ ኤምባሲ ነው። የዓለም ባንክ በኢትዮጵያ የክትባት ማምረቻ ፋብሪካን ለመገንባት የሚያስችል የ30 ሚሊዮን የአሜሪካን ዶላር ድጋፍ ማድረጉን የጤና ሚኒስቴር አስታወቀ። የጤና ሚኒስትር ዴታው ዶክተር ደረጀ ድጉማ ከኤፍኤም አዲስ 97.1 ጋር ባደረጉት ቆይታ ድጋፉ ሀገሪቱ እስከ 2030 ድረስ ከውጭ የምታስገባውን መድኃኒት መጠን ከ90% ወደ 65% ለመቀነስና በራስ አቅም ለማምረት የሚደረገውን እቅድ የሚያግዝ ነው ብለዋል። በዚህ ዓመት ብቻ ሀገሪቱ ከውጭ በምታስገባቸው መድኃኒቶችና የጤና ግብዓቶች 42 ቢሊዮን ብር ለማውጣት ተገዳለችም ብለዋል ዶክተር ደረጀ። በቂሊንጦ መድኃኒት ኢንዱስትሪያል ፓርክ የሚገነባው ክትባት በአፍሪካ የግል ባለሀብቶች እንደሚሳተፉበትም ተጠቁሟል። በቀጣይ ወራት ግንባታው ላይ የሚሳተፍ ኩባንያ ለመምረጥ የሚያስችል ዝግጅትም ስለመጠናቀቁ ተጠቅሷል። በአጠቃላይ በመድኃኒት አምራች ዘርፍ ላይ ለመሰማራት ከሚፈልጉ 20 ዓለም አቀፍ ኩባንያዎች ጋር የመግባቢያ ሰነድ መፈረሙን አስታውሰው በቀጣይ ወራት በቂሊንጦ ፓርክ ፋብሪካውን የሚገነባው አፍሪኩር ፋርማሲካል እና በደብረ ብርሃን ኩባንያውን ለማቋቋም ስራ የጀመረው ትረስት ፋርማሲቲካል ወደ ምርት ይገባሉም ብለዋል። የነጻነትና እኩልነት ፓርቲ የኢፍጣር መርሃ ግብር አዘጋጅቶ ጾመኞችን አስፈጥሯል። ዝግጅቱ አብሮነትንና አንድነትን ለማጠናከር ዓላማ እንዳለው የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቀድር አደም ገልጿል።
ዓላማው አብሮነትን በጋራ አንድ ላይ ተሰብስቦ ስለ ሰላም ስለ አብሮነት ለመነጋገር ለሀገራችንም በዚህ በረመዳን በተከበረው የረመዳን ወር አንድነትን ለማሳየት እዚህ ቦታ ላይ ሙስሊሞችም ክርስቲያኖችም ይሳተፋሉ። ዓላማው አንድነትንና አብሮነትን ማሳየት ነው። የአንዲት ሀገር ህዝቦች ተስማምተውና ተጋግዘው መሻገር ከቻሉ ከሚፈልጉት ቦታ ይደርሳሉ። ካልቻሉ ግን አደጋም ለሁሉም ይተርፋል ያሉት የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደር በሀገራችን የሚፈጠሩ ችግሮችን መፍታት የሁላችንም ኃላፊነት ነው ብለዋል። በተለይም ከቀያቸው የተፈናቀሉ በተለያዩ የሀገሪቱ ክፍሎች የሚገኙ ወገኖች ዛሬም የኛን ድጋፍ ይሻሉ ብለዋል ዶክተር አብዱል ቃድር። አሁን ላይ በሀገራችን የተለያዩ አካባቢዎች ባሉ የሰው ሰራችና የተፈጥሮ አደጋዎች ምክንያት ብዙ ወገኖቻችን ከቀያቸው ተፈናቅለው ይገኛሉና አንዱ ያስተላለፍነው መልእክት በዚህ ጊዜ በጾምም ጊዜ ሆነ ከዚያ በኋላ የኢድ በዓል ከዚያም የፋሲካ በዓል ሲከበሩ በተለመደው የመተባበር ባህል እኒህ ወገኖቻችንን እያስታወስን በዓሉን የጋራ የደስታ እንድናደርገው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሶማሌ ክልል ዳዋ ዞን ሞያሌ ወረዳ በድርቅ ለተጎዱ ወገኖች ድጋፍ አደረገ። ኢቢሲ ችግራችን መፍትሄ እንዲያገኝ ዘገባ ሽፋን ከመስጠት አልፎ 135 ኩንታል ዱቄትና አልሚ ምግብ ድጋፍ ማድረጉ ለሌሎችም ተግባሩ ባራይነት የሚጠቀስ ስለመሆኑ ድጋፍ የተደረገላቸው ወገኖች አንስተዋል። ብሩክ ተስፋይ። በሶማሌ ክልል ዳዋ ዞን የሚገኙ አራት ወረዳዎች ያለፉትን አራት ዓመታት ዝናብ በማጣታቸው የተነሳ አርብቶ አደር የሆነው ማህበረሰብ ለወትሮ ከብቶቻቸውን፣ ፍየሎቻቸውና ግመሎቻቸው የሚሰማሩባቸው መስኮች ጸጥታና ትካዜ ይወሯቸዋል። ይህን የተገነዘበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማህበራዊ ኃላፊነቱን ለመወጣት በሶማሌ ክልል ዳዋ ዞን ሞያሌ ወረዳ በድርቅ ለተጎዱ ሰዎች የዕለት ደራሽ ድጋፍ አድርጓል። በድርቁ ሳቢያ ለተለያዩ ችግሮች መጋለጣቸውን የተናገሩት የወረዳዋ ነዋሪዎች ኢቢሲ ላደረገው ድጋፍ ምስጋናን አቅርበዋል። እንስሳ ራሱ የለም በለው በቃ አሁን በሌለ ያዘው። ለምን አልቋል? ድርቅ ጨርሶታል። ስለዚህ እኛም ያው እንስሳ ከሌለ ደግሞ መኖር አንችልም። ልጆቻችን የሚበላ ነገር የላቸውም፣ የሚጠጣ ነገር የለም። በቲቪ ይሄን እርዳታ ራሱ በማግኘታችን በጣም ደስታ ነው የተሰማን። ፍየሎቻችንም አልቀዋል፣ ከብታችንም አልቀዋል። ስለዚህ በዛ ምክንያት በጣም ተጎድተናል። ምክንያት በጣም እጅግ እናመሰግናለን። በሶማሌ ክልል ዳዋ ዞን የሞያሌ ወረዳ አደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ አቶ መሐመድ ኢሳሃሩ ኢቢሲ የአካባቢውን ችግር ከመዘገብ ባለፈ ያደረገው ድጋፍ ለሌሎችም አርአያ የሚሆን ነው ብለዋል። ይሄ ወረዳ ውስጥ የሚኖሩት ሰዎችም በብዛቱ እንስሳ ነው የምተዳደሩት። ሆሊ ወይ ከደማዴ እንስሳው አልቋል። ሆሊ ወሐ ከደማዴ ሎዳ ወሐ ከደማዴ በቆሎ ኩን አከደማት 700 ሺህ ከብት አልቋል። መርከ ዳትከ አወል ሆላ አስኩን ሆላ ሀድ ባባ እያጆጋ እንዛም ዱሮ በዛ እንስሳ የሚኖሩት ሰዎች አሁን በጣም ችግር ላይ ናቸው፣ አስጊ ናቸው። ኢትዮጵያን ቴሌቪዥን እንታ ይማደን ባቲ አርከን ወይ አርከን አዱኛ በይጉት ቢየን ኢትዮጵያ ቴሌቪዥን እዚ ማቶ እዚ ድረስ ህዝቡ እያንዳንዱ ቀበሌ ውስጥ ዞሮ አይቶ የህዝቡ ችግር ለዓለም አሳወቁ። ማርከ ታስና ኩማ ኢካኔ ነዲባቲን እንታ አርከን ባይ እርዳታ ተንሶ ጋር ሲየን አደድ ከሳን ለዓለም ማሳወቅ ብቻ አልቆየ አልገደበም። እንደገና እርዳታው ይዞልን መጡ። ኡሙዳ ካርተናና ኢትዮጵያ ቴሌቪዥን ኩደይዳን አያን ዑሰነና ሌላ ደሞ እንድነሱ ያሉት ባለሀብትም ሆነ ሌላም ሆነ እንድነሱ አራያ እንደሆኑት እነሱን አይቶ የኛን እንድረዱ እንፈልጋለን። የኢቢሲ ባልደረባ የሆኑትና ድጋፉን በስፍራው ያስረከቡት አቶ አበራ ቸኮል ኢቢሲ ማህበረሰቡ ያጋጠመውን ድርቅ የዘገባ ሽፋን በመስጠት ተገቢውን ትኩረት እንዲያገኝ እያደረገ ነው ብለዋል። 135 ኩንታል በዱቄትና ፋፋ የአልሚ ምግቦችን ነው ይዘን የመጣ ነው። ስለዚህ ግምታዊ ዋጋው እንዳጠቃላይ ወደ 1.2 ሚሊዮን ብር ሊደርስ የሚችል ነው። ስለዚህ በአካል ይሄንን ለተጎጁ እንዲደርስ አድርገናል። ከዚህ በተጨማሪ ግን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚዲያ ሽፋን ሌላው ኢትዮጵያዊ እንዲረዳና ያለውን ችግር ደግሞ አጉልቶ በማሳየት የበለጠ ችግሩ እንዲፈታ እያደረገ ነው። ከቅርብ ጊዜያት ወዲህ በአካባቢው እየጣለ ባለው ከባድ ዝናብ ምክንያት በተከሰተ ጎርፍ ተጨማሪ ችግሮች የተፈጠሩ በመሆናቸው በተለይም የንጹህ መጠጥ ውሃና ወረርሽኝን ለመቆጣጠር የሚያስችሉ ሌሎች ድጋፎችም እንዲደረጉ ዞኑ ጥሪ አቅርቧል።
በተመሳሳይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በደቡብ ኦሞ ወንዝ የኦሞ ወንዝ ሙላት ተከትሎ ለተፈናቀሉ ወገኖች የለደራሽ እርዳታ ድጋፍ አደረገ። በወንዙ ሙላት ምክንያት ከዳሰነችና አካባቢው እንዲሁም በበነይ ጻማይ ወረዳ ላይ የሚኖሩ ከ62000 በላይ ወገኖች ከቤት ንብረታቸው መፈናቀላቸውን ተከትሎ ነው ኢቢሲ ከ140 ኩንታል በላይ አልሚ ምግቦችን ለተፈናቃዮች ድጋፍ ያደረገው። ኢቢሲ ከመያከናውናቸው የዘገባ ስራዎች ጎን ለጎን ማህበራዊ ኃላፊነቱን በመወጣት ረገድ ሀገርና ወገን ችግር በሚያጋጥማቸው ወቅት ኃላፊነቱን እንደሚወጣ አረጋግጧል ያሉት የደቡብ ኦሞ ዞን ምክትል አስተዳዳሪ አቶ ታደሰ ካይ ለተደረገላቸው ድጋፍ አመስግነዋል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ከሩቅ ኪሎ ሜትር ተጉዛችሁ እንዳደረጋችሁት ድጋፍ ያ በደቡብ ኦሞ ህዝብና አስተዳደር በጣም እናመሰግናችሁን ወዳለን። ኢንተርናሽናል ኤንጂኦዎችም ቢሆኑም አገር በቀል ድርጅቶችም ካሉ ይህን ማህበረሰብ ድጋፍ እንዲያደርጉ ነው ጥሬ የሚያስተላልፈው። ተፈናቃዮች ወደ መደበኛ ህይወታቸው እስከሚመለሱ ድረስ በጊዜያዊነት የመጠለያ ድንኳን ሸራና አልባሳት እንደሚያስፈልጋቸውም የዞኑ አመራሮች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተናግረዋል። የኢትዮጵያ ብሮድካስት ኮርፖሬሽን ሰራተኞች ለዚህ ለደቡብ ኦሞ ተፈናቀሉ ለመደገፍ ድምጽ ብቻ ሳይሆን በአካል አስተዋጽኦ ማድረግ የሚችሉ ሁላቀፍ ተቋም መሆኑ ዛሬ በተጨባጭ ባሳዩት በዚህ ድጋፉ ላይ ያደረገው አስተዋጽኦ እጅግ በጣም ትልቅ ነው። መጠለያ ያስፈልጋል፣ ሸራ አልባሳት የሆኑ ነገሮችን ያስፈልጋል፣ ቀለብ ያስፈልጋቸዋል ማለት ነው። በአዲስ አበባ ከተማ በህገ ወጥ መንገድ ወደ ግለሰብ እጅ ሊገባ የነበረ ከ43000 ካሬ ሜትር በላይ መሬት መታገዱን የከተማዋ የጸረ ሙስና ኮሚቴ አስታወቀ። የኮሚቴው ሰብሳቢ ሊዲያ ግርማ እንደገለጹት ኮሚቴው ከደረሱት ከ400 በላይ ጥቆማዎች 130ው ለህግና ቋሚ ኮሚቴ ተመርቷል። አሁን ወቅት ላይ በ130 የተለያዩ የምርመራ መዝገቦችን ለማደራጀት እንደየወንጀሉ ባህሪና ማስረጃዎችን በማሰባሰብ እና ወንጀል ፈጻሚዎችን በመለየት ላይ እንገኛለን። በነዚህ መዝገብ ከተደራጀባቸው የምርመራ መዛግብት ውስጥ ወደ 10 የሚሆኑት የምርመራ መዝገቦቻቸው ተጠናቀው ለፌደራል አቃቢ ህግ የቀረቡ ሲሆኑ በአሁን ወቅት ከነዚህ 10 መዛግብቶች ውስጥ ወደ 56 የሚሆኑ ተጠርጣሪ ግለሰቦች ክስ በማቅረብ ጉዳያቸው በመደበኛ ፍርድ ቤት በመታየት ላይ ይገኛል። ተጠርጣሪዎቹ ከቀረቡባቸው ክሶች አብዛኞቹ መሬትና መሬት ነክ የሆኑ ጉዳዮች ጋር የተያዙ ስለመሆናቸው ተነስተዋል። በሌላ በኩል ህብረተሰቡን በህገወጥ መልኩ አገልግሎት እንሰጣለን የሚሉ አጭበርባሪዎች እንደታገዱም እንደተያዙ አንስተዋል። አመራር የነበሩና ከአመራርነት የተነሱ የመንግስት አመራሮች ከተለያዩ ደላሎችና ባለሀብቶች ጋር በጥቅም በመመሳጠር አሁንም ከስራ እንዳልተነሱና ስራ ላይ እንዳሉ በማስመሰልና ሐሰተኛ የሆኑ የመንግስት ቲተሮችንና ህገወጥ ሰነዶችን በማደራጀት አሁን ካሉ የሚሰሩ የመንግስት ኃላፊዎችና ፈጻሚዎች ጋር በማቀናጀት ሆን ተብሎ የመንግስትን ጥቅም በማሳጣትና ለግል ጥቅማቸው የተሰጣቸውን ስልጣንና ኃላፊነት በመጠቀም የተፈጸመ የወንጀል ድርጊት አለ። የአዲስ አበባ የጸረ ሙስና ኮሚቴ ህብረተሰቡ በ9977 ነጻ የስልክ መስመር ላይ ጥቆማዎችን እንዲያደርስም ጥሪ ቀርቧል። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። የቢዝነስና ስፖርት ጉዳዮች ይቀጥላሉ። ከዜናዎቹ ጋር ምስክር ስናፍቅ ነበር አብሬያቸው የቆየሁት። መልካም ቀን። ደርሶኛል።